ከሀገር ውስጥ እንደዚሁም ከአፍሪካ የተገኙ መረጃዎች አሉን። ዓለም አቀፍም ጎራ ብለን የተለያዩ ጉዳዮችን እያነሳን ቆይታ እናደርጋለን። የኢትዮጵያ ፕሪሚየር ሊግ 15ኛ ሳምንት ወይም የመጀመሪያ ዙር የመጨረሻ ጨዋታዎች እየተደረጉ ይገኛሉ። ዛሬ በሚደረጉ ሁለት ጨዋታዎች የኢትዮጵያ ፕሪሚየር ሊግ የ2014 መርሃ ግብር የመጀመሪያው ዙር ፍጻሜው ይሆናል። ትናንት የነበሩ ጨዋታዎችን ውጤት እንመለከታለን። በእንግሊዝ ፕሪሚየር ሊግ ትናንት አንድ ቀሪ ተስተካካይ ጨዋታ ነበረ። ሌስተር ሲቲ እንግዲህ ላለፉት ጨዋታዎች ብዙ ሲቸገር ነበር። ትናንት ግን ወደ ተርፍ ሙር አምርቶ በርንሌን 2-0 በሆነ ውጤት አሸንፏል። ብዙ መነጋገሪያ ሆኖ ጄሚ ቫርዲ ከጉዳት ተመልሶ ትናንት ተቀይሮ ገብቶ የመጨረሻ ኳስ አመቻችቶ አቀብሏል። አንድ ግብም ማስቆጠር ችሏል። በእንግሊዝ ኤፍኤ ካፕ 3 ሩብ ፍጻሜን የተቀላቀሉ ክለቦች ትናንት ለይተው ታውቋል። ሳይጠበቅ ቶተናም እና አንቶኒዮ ኮንቴ ከውድድሩ ውጪ መሆናቸውን ትናንት ተረጋግጧል። አሰልጣኝ አንቶኒዮ ኮንቴ ከዚህ የተሻለ ቡድን ሊኖረን ይገባል ሚል አስተያየቱን ሰጥቷል። እንግዲህ ቶተናም ኢንኮንሲስተንት የሆነ ወይም ደግሞ ወጥ ያልሆነ ብቃት እያሳየ እንደሆነ እየተመለከትን እንገኛለን። ትልቁ ማንቸስተር ሲቲን አሸንፎ በበርንሌ ይሸነፋል፣ በወልቭስ ይሸነፋል፣ እንደ ሊድስ አይነት ቡድን ደግሞ አሸንፎ በድጋሚ በሪቨርሳይድ ላይ በሚድልስብራ ተሸንፏል። እንግዲህ አሰልጣኝ አንቶኒዮ ኮንቴ ብዙ ውዝግብ ውስጥ እየገባ ነው የሚገኘው። ከተጫዋቾቹ ጋር የሚያጋጨውን አስተያየት ላለፉት ቀናትም ሲሰጥ ስንመለከተው ነበር። ትናንትም ይሄን አስተያየቱን ሰጥቷል። ማንቸስተር ሲቲ አሸንፎ ወደ ሩብ ፍጻሜ መግባቱን አረጋግጧል። ይህን እናነሳለን። የፓትሪክ ቪየራው ክሪስታል ፓላስም ድል ቀንቶታል። ዛሬ ቼልሲ ጨዋታውን ያደርጋል። ሊቨርፑልም እንደዚሁ ከኖርዊች ጋር ይፋለማል። ሳውዝሃምፕተን ከዌስትሃም ሌሎች ዛሬ የሚደረጉ የኤፍኤ ካፕ የጥሎ ማለፍ ጨዋታዎች ናቸው። እነሱ እናነሳለን። በጣሊያን ዋንጫ የግማሽ ፍጻሜ አንድ ጨዋታ የመጀመሪያ ዙር ትናንት ተደርጎ ኤሲ ሚላንና ኢንተር ሚላን ጨዋታቸውን ያለ ግብ አጠናቋል። 0-0 በሆነ ውጤት የደርቢ ዴላ ማዱኒና ጨዋታ ተፈጽሟል። ከ48 ቀናት በኋላ የመልሱ ጨዋታ ይደረጋል። ሁለቱም አንድ ስቴዲየም ነው የሚጠቀሙት። አሁን በሳንሲሮ ድጋሚ ጨዋታቸውን የሚያደርጉ ይሆናል። በፈረንሳይ የኮፕ ደ ፍራንስ የግማሽ ፍጻሜ አንድ ጨዋታ ተከናውኖ ነበር። ኒስ አሸንፎ ወደ ፍጻሜ ማለፉን አረጋግጧል። ዛሬ በስፔን የኮፓ ዴልሬ የግማሽ ፍጻሜ መልስ ጨዋታ በቫሌንሲያና አትሌቲክ ቢልባኦ መካከል ይደረጋል። ትናንት በጀርመን ዲኤፍቢ ፖካል ዩኒዮን በርሊን አሸንፏል። ወደ ቀጣዩ ዙር ማለፉን አረጋግጧል። እነዚህን ውጤቶች እንመለከታለን። ከዚህ ውጪ ሮማን አብርሃሞቪች በዚህ ሳምንት ቼልሲን የሚገዛቸው ካለ ጥያቄ ያቀርባሉ የሚል አስተያየት ወጥቷል። ከዚህም ውጪ አንድ የ86 ዓመት የስዊዝ ቢሊዮነር ሮማን አብርሃሞቪች ቼልሲን እንድገዛ ተደጋጋሚ ጥያቄ አቅርቦልኛል የሚል አስተያየታቸውን ሰጥተዋል። ቼልሲና ሮማን አብርሃሞቪች ሊለያዩ ነው ወይ የሚል ትልቅ ሀሳብ እየተነሳ ይገኛል። ማንቸስተር ዩናይትድ አዲስ አሰልጣኝ ለመቅጠር ስራዎችን እየሰራ እንደሆነ የክለቡ እግር ኳስ ዳይሬክተር ጆን ሞርቶን አስተያየታቸውን ሰጥቷል። ኤሪክ ቴንሃግ አሊያስ ማውሪሲዮ ፖቼቲኖ አዲሱ የማንቸስተር ዩናይትድ አሰልጣኝ ይሆናሉ የሚል መረጃ ወጥቷል። እንደዚሁም ከዩናይትድ ጋር በተያያዘ ለኦሌ ጉናር ሶልሼር የካሳ ገንዘብ የከፈለውን ይፋ አድርጓል። ምን ያክል ከፈለው ለሱና ለሌሎች ያሰልጠኝ ቡድን አባላት የሚለውን ጉዳይ እናነሳለን። ሌሎች ጉዳዮችም አሉን። አድማጮቻችን አብረው እንዲቆዩ ነው የምንጋብዘው። የኢትዮጵያ ፕሪሚየር ሊግ 15ኛ ሳምንት ወይም የመጀመሪያ ዙር የመጨረሻ ጨዋታዎች እየተደረጉ ይገኛሉ። ትናንት የሊጉ መሪ ቅዱስ ጊዮርጊስ አዲስ አበባ ከተማን 3-1 በሆነ ውጤት አሸንፏል። ግብ አስቆጥሮ ቅድሚያውን ወስዶ የነበረው አዲስ አበባ ከተማ ነበረ። እንዳለ ከበደ 18ኛው ደቂቃ ላይ በግብ ጠባቂው የተጨረፈውን ኳስ አግኝቶ በቀላሉ ወደ ግብነት ቀይሯል። ከዛ በኋላ ግን በሁለተኛው አጋማሽ የተሻለ ቅዱስ ጊዮርጊስን ተመልክተናል። ወይንም አዲስ አበባ ከተማ ግብ ካስቆጠረ በኋላ ወደ ኋላ ጠጋ ብሎ መጮቱ ቅዱስ ጊዮርጊስን የበለጠ ወደፊት እየተጠጋ የማጥቃት ሂደቶችን እያጠናከረ እንዲቀጥል አስችሎታል። በትናንትናው ጨዋታ በሁለተኛው አጋማሽ 68ኛው ደቂቃ ላይ ኢስማኤል ኦሮ አጎሮ አዲስ ግዳይ መጠለፉን ተከትሎ የተገኘውን የፍጹም ቅጣት ምት ወደ ግብነት ቀይሯል። ይህንን የፍጹም ቅጣት ምት አዲስ ግዳይ መምታት ፈልጎ ነበረ። ነገር ግን ተቀይሮ የገባው የቡድኑ አምበል ሀይደር ሸረፋ የፍጹም ቅጣት ምቱን መምታት ያለበት ኢስማኤል ኦሮ አጎሮ ነው የሚል ትዕዛዝ ማስተላለፉን ተከትሎ አጥቂው መቶ ወደ ግብነት ቀይሯል። ኢስማኤል ኦሮ አጎሮ በዘንድሮ የኢትዮጵያ ፕሪሚየር ሊግ 10ኛ የውድድር ዓመት ግቡን ነው ያስቆጠረው። ይህ ማለት ደግሞ የውድድር ዓመቱ ከፍተኛ ግብ አስቆጣሪ ሆኖ እንዲቀጥል
ላድርጎታል ከሱ ቀጥሎ እንደዚሁ ይገዙ ቦጋል እንዳለ ይታወቃል። ትናንትና ሰናይል ዘለቀ 84ኛው ደቂቃ እንደዚሁም አዲስ ግደይ 90ኛው ደቂቃ ላይ ሶስቱን ግቦች አስቆጥሯል። አዲስ ግደይ አዲስ አበባ ከተማ ያቻነት ግብ ለማስቆጠር ጥረት በሚያደርግበት ሰዓት የተገኘው የማዕዘን ምት አዲስ አበባ ከተማዎች አሻምተው ያኳስ ነው። በፈጣን ሁኔታ ካይደር ሸረፋ አስደናቂ ፓስ ለአዲስ ግደይ ቀርቦለት አዲስ ግደይ እየገፋ ሄዶ ወደ ግብነት መቀየር የቻለው። ቅዱስ ጊዮርጊስ ትናንት ብዙ ተፈትኖ ነበር። ከጨዋታው አስቀድሞ ብዙ ሐሳቦች ሲነሱ ነበር። ከኮቪድ-19 ከጉዳት ጋር በተያዘ ማሰለፋቸው ተጫዋቾች እንደዚሁም ያሰልጣኝ ቡድን አባላት እንደሚኖሩ ሲገለጽ ነበር። በዛም ምክንያት ትናንት ሄኖክ አዱኛ፣ ምኞት ደበበ፣ አቤል ያለው፣ አማኑኤል ገብረ ሚካኤል፣ ቸርነት ጉግሳን በኮቪድ እንደዚሁም በጉዳት ምክንያት ማሰለፍ አልቻለም። በትናንትናው ጨዋታ የቡድኑ አሰልጣኝ ሆኖ እየተመለከተ ነው የምንገኘው። ዘሪሁን ሸንገታም ከኮቪድ ጋር በተያዘ ትናንት ቴክኒካል ኤሪያው ላይ ሆኖ ቡድኑን አልመራም። ደረጀ ተስፋዬ የሱ ረዳት ትናንት ቡድኑን እየመራ ስንመለከተው ነበረ። በመጀመሪያው አጋማሽ እንደነሳው አዲስ አበባ ከተማ ጫና ወስዶ ለማጥቃት ተነሳሽነት የነበረው ቡድን ሆኖ ተመልክተናል። ያ መሆኑ ደግሞ ቅዱስ ጊዮርጊስን በተወሰነ ደረጃ ወደ ኋላ ተጠግቶ እንዲጫወት አድርጓል። ከግቡ መቆጠር በኋላ ግን አዲስ አበባ ከተማ ማፈግፈጋቸው በድጋሚ ቅዱስ ጊዮርጊስ ወደፊት እየተጠጋ እንዲያጠቃ ምክንያት ሆኖ ነበረ። ወደ ተቃራኒ ቡድን በተደጋጋሚ እንዲገኝ አድርጎታል። ግልጽ የግብ ዕድል መፍጠር ላይ ግን ቅዱስ ጊዮርጊስ ትናንት ክፍተት ነበረበት በመጀመሪያው አጋማሽ። በሁለተኛው አጋማሽ ግን ያሉ የግብ ዕድሎችን በአግባቡ ተጠቅሞ ቅዱስ ጊዮርጊስ 3 ነጥቦችን ይዞ ወጥቷል። የነበረው ቅያሪም እጅግ ስኬታማ ነበረ። በቅዱስ ጊዮርጊስ በኩል እንዳነሳውት ሃይደር ሸረፋ ተቀይሮ ገብቶ ነው የመጨረሻ ኳስ አመቻችቶ አቀብሏል። ከዚህም በተጨማሪ ጥሩ ብቃትን አሳይቷል። በትናንትናው ጨዋታ ውጤቱን ተከትሎ ቅዱስ ጊዮርጊስ ነጥቡን 31 አድርጎ የ2014 ኢትዮጵያ ፕሪሚየር ሊግ የአንደኛ ዙሩን በበላይነት መፈጸሙን አጠናቋል። ከተከታዩ ሐዋሳ ከተማም ጋር ያለውን የነጥብ ልዩነት ወደ 4 ከፍ አድርጓል። በደምሶ ፈቃዱ የሚመራው የአዲስ አበባ ከተማ በሊጉ 14ኛ ደረጃ ላይ በመሆን በወራጅ ቀጠና ውስጥ የመጀመሪያውን ዙር ማጠናቀቁን አረጋግጧል። ካለፉት 9 ጨዋታዎች በ7ቱ ተሸንፎ አንድ አቻ ተለያይቶ አንድ ጨዋታ ብቻ ነው የረታው። ይህ ማለት ደግሞ ደካማ ቁጥር ነው። ስለዚህ በሁለተኛው ዙር ወይንም ከ2014 ኢትዮጵያ ፕሪሚየር ሊግ ላለመውረድ በሁለተኛ ዙር ከፍተኛ ስራ ከሚጠበቅባቸው ክለቦች አንደኛው የአዲስ አበባ ከተማ ቡድን እንደሆነ በትናንትናውም ጨዋታ ከዛ አስቀድሞ በነበሩ መርሃ ግብሮች ስንታዘብ ነበረ። ይህ ነገር አስተካክለው በሁለተኛው ዙር ይመጣሉ የሚለውን እንመለከታለን። ስለዚህ እንግዲህ ምን አይነት ብቃት ይኖራቸዋል አብረን የምንመለከተው ይሆናል። አዲስ አበባ ከተማ ግን በወራጅ ቀጠና ውስጥ የመጀመሪያውን ዙር ማጠናቀቁን አረጋግጧል። ሲዳማ ቡናን ከሀዲያ ሆሳና ያገናኘው ሌላኛው ጨዋታ በተመሳሳይ ሲዳማ ቡና ከመመራት ተነስቶ 2-1 በሆነ ውጤት አሸንፏል። ባየ ገዛኸኝ ትናንት ግብ አስቆጥሮ ነበረ። ከኡመዱ ኩሩ ያገኘውን ኳስ በግራ እግሩ በጥሩ ሁኔታ ነበረ 36ኛው ደቂቃ ላይ ማስቆጠር የቻለው። በዚህም ሀዲያ ሆሳና መምራት ቻለ። በሁለተኛው አጋማሽ ግን ሲዳማ ቡና በዳዊት ተፈራ በፍጹም ቅጣት ምት 48ኛው ደቂቃ ላይ እንደዚሁም የባየ ገዛኸኝ ታናሽ ወንድም የሆነው ሀብታሙ ገዛኸኝ 80ኛው ደቂቃ ላይ ሁለተኛዋን ኳስ መረብ ላይ አሳርፎ ሲዳማ ቡና 2-1 በሆነ ውጤት ረቷል። ትናንት እንግዲህ የሁለቱ ወንድማማቾች ወግ ነበረ። አንደኛው ለሀዲያ ሆሳን፣ አንደኛው ለሲዳማ ቡና እየተጫወቱ ሁለቱም ግብ ማስቆጠር ችለዋል። ጥሩ ብቃት ላይ እንዳሉም ተመልክተናል። በጨዋታው 10ኛው ደቂቃ ላይ የዕለቱ ዋና አልቢትር አዳነ ወርቁ በሲዳማ ቡና ተጫዋች እግራቸውን ተረግጠው ጉዳት ገጥሟቸው ከሜዳ ተቀይረው ለመውጣት ተገደዋል። አራተኛ ዳኛው የነበረው ተከተል ተሾመ ቀሪዎቹን 80 ደቂቃዎች እንዲመራ ሆኖ ጨዋታው በዚህ መልኩ ተጠናቋል። ብዙ ፉክክር ያልነበረበት ሲዳማ ቡና የመልሶ ማጥቃት እድሎችን ለመጠቀም ጥረት ያደረገበት ሀዲያ ሆሳና ኳስን ተቆጣጥሮ ቢጫወትም ነገር ግን ግልጽ የግብ እድሎችን በመፍጠር ሰንፎ የተመለከትንበት ጨዋታ ነበረ። በትናንትናው ጨዋታ ብዙ እድሎች አልተፈጠሩም። በሁለተኛው አጋማሽ የተሻለ እንቅስቃሴን በሲዳማ ቡና በኩል ተመልክተናል። ሲዳማ ቡና ነጥቡን 25 አድርሶ ወደ አራተኛ ደረጃ ከፍ ብሏል። ዛሬ በሚደረጉ ጨዋታዎች ምናልባት ዝቅ ሊል ይችላል፣ ነገር ግን የራሱን ስራ በሚገባ ሰርቶ ደረጃውን ወደ አራተኛ ከፍ አድርጓል። ሀዲያ ሆሳና 17 ነጥቦችን ይዞ በሊጉ 11ኛ ደረጃ ላይ ነው የሚገኘው። ዛሬም 126ኛው ታላቁ የአድዋ ድል በዓል በሚከበርበት ዕለት ሁለት ጨዋታዎች ይደረጋሉ። 10 ሰዓት ላይ መከላከያ ከጅማ አባጅፋር ጨዋታቸውን ያደርጋሉ። የአድዋ ድልን በማስመልከት የተወሰኑ ማስታወሻዎች ከጨዋታዎቹ አስቀድሞ እንደሚኖሩ የኢትዮጵያ ፕሪሚየር ሊግ ሼር ካምፓኒ
መረጃን ሰጥቷል። ትናንት በእንግሊዝ ፕሪሚየር ሊግ አንድ ተሰካካይ ጨዋታ በተርፍ ሙር ተከናውኖ ነበር። ሌስተር ሲቲን ከበርንሊ ያገናኘው ጨዋታ በሌስተር ሲቲ 2-0 አሸናፊነት ተጠናቋል። ሁለቱም ግቦች የጨዋታው መጠናቀቂያ 10 ደቂቃ ሲቀረው ነው። 82ኛው ደቂቃ ላይ ጀምስ ማዲሰን ከጄሚ ቫርዲ ያገኘውን ኳስ በግራ እግሩ አስደናቂ ግብ አስቆጥሯል። ጄሚ ቫርዲ 90ኛው ደቂቃ ላይ ሌላኛውን ኳስ አስቆጥሯል። ትናንት ኒክ ፖፕ ባይሆኑሮ ምናልባት ሌስተር ሲቲ ከዚህ በበለጠ የግብ ልዩነት ጨዋታውን ማሸነፍ ይችል ነበር። በርንሌ ብዙ ሙከራዎች በእና ሃርቬ ባርነስ ተደርጎበት ነበር። ነገር ግን ግብ ጠባቂው እንግሊዛዊ ኒክ ፖፕ ሚቀመስ አልነበረም። ሌስተር ሲቲ ውጤቱን ተከትሎ ወደ 12ኛ ደረጃ ከፍ ብሏል በ30 ነጥቦች። በርንሌ 18ኛ ደረጃ ላይ የሚገኘው ያለው ነጥብ ብዛት 21 ነው። ጄሚ ቫርዲ ከጉዳት በኋላ ወይም ከትናንቱ ጨዋታ በኋላ ብዙ መነጋገሪያ ሆኖ የጄሚ ቫርዲ ወደ ሜዳ መመለስ ነው። ባለፉት ጨዋታዎች ቡድኑን ያገለግላል አልነበረም። በ2022 ለቡድኑ አንድም ግብ አላስቆጠረም። ዳነሳ ነው ከጉዳት ጋር በተያዘ ጨዋታዎች ላይ እየተሰለፈ ስላልነበረ። ትናንት ግን ተቀይሮ ወደ ሜዳ ገብቶ 72ኛው ደቂቃ ላይ የግብ ኳስ አመቻችቶ እንደዚሁም ግብ አስቆጥሮ ሌስተር ሲቲን አሸናፊ አድርጓል። ሌስተር ሲቲ ዘንድሮ በሊጉ በመከላከሉ ደካማ እንደሆነ ተመልክተናል። የቆሙ ኳሶች በብዛት የሚቆጠሩበት ክለብ ሌስተር ሲቲ ነው። እንደዚሁም ግብ የማስቆጠር ችግርም እንዳለበት ተመልክተናል። የጄሚ ቫርዲ ወደ ቡድኑ መመለስ ምናልባት የተሻለ ደረጃን ይዞ እንዲጨርስ በዘንድሮ የእንግሊዝ ፕሪሚየር ሊግ የሚያደርጉ ይመስላል። 35 ዓመቱ ላይ ይገኛል። ዘንድሮ እንዳነሳሁት በ2022 ለመጀመሪያ ጊዜ ኳስና መረብን አገናኝቷል። በእንግሊዝ ኤፍኤ ካፕ የጥሎ ማለፍ ጨዋታዎች ተደርገው ነበር። 3 ክለቦች ሩብ ፍጻሜውን መቀላቀላቸውን አረጋግጧል። ሪቨርሳይድ ላይ ሚድልስብራ ከቶተናም ያደረጉት ጨዋታ በብራ አሸናፊነት ተጠናቋል። ቶተናም በትናንትናው ጨዋታ ወጥ ያልሆነ ብቃት እንዳለው የተመለከትንበት ነው። አሰልጣኝ አንቶኒዮ ኮንቴ ከጨዋታው በኋላ ማሸነፍ የሚገባው ቡድን አሸንፏል፣ ከዚህ የበለጠ መስራት ይኖርብናል፣ ወጥ ያልሆነ ብቃት ማሳየት የለብንም የሚል መልእክቱ ለተጫዋቾቹ አስተላልፏል። 120 ደቂቃ የፈጀ መርሃ ግብር ነበረ። በዚህ አጋጣሚ ጆሽ ኮበርን ነው 107ኛው ደቂቃ ላይ ብቸኛዋን ኳስ ተቀይሮ ገብቶ ወደ ሜዳ ገብቶ ማስቆጠር የቻለው። ሃሪኬን ግብ አስቆጥሮ ነበረ፣ ነገር ግን ከጨዋታው ውጪ በሚል ተሽሮበታል። ቶተናም ሊድስ ዩናይትድን 4-0 አሸንፈው ማርሴሎ ቤልሳ ከኃላፊነታቸው እንዲነሱ ምክንያት ሆኖ ነበረ። ከዛ በፊት በበርንሌ ተሸንፈዋል። ማንቸስተር ሲቲን 3-2 አሸንፈዋል። በወልቭስና በሳውዝሃምተን ተሸንፈዋል። ብራይተንን 3-1 አሸንፈዋል። ውጤቶቹን ወደ ታች ስትመለከት አንድ ጨዋታ ማሸነፍ፣ ሁለት ጨዋታ መሸነፍ፣ ድጋሚ ማሸነፍ፣ መሸነፍ፣ እንደዚህ አይነት ጉዞ ነው በአሰልጣኝ አንቶኒዮ ኮንቴ ስር እያሳለፈ የሚገኘው። ትናንትም ተሸንፈው ከኤፍኤ ካፑ ውጪ መሆኑ ተረጋግጧል። ሌላኛው ጨዋታ ፒተር ቦሮ ዩናይትድን ከማንቸስተር ሲቲ ያገናኘው ጨዋታ ነበረ። የፔፕ ቡድን 2-0 አሸንፏል። ሪያድ ማሃሬዝ እና ጃክ ግሪሊሽ 60ኛውና 67ኛው ደቂቃ ላይ ኳስና መረብን አገናኝቷል። ሪያድ ማሃሬዝ እንደተለመደው እሱን የሚገልጽ ግብ ነው በትናንትናውም ጨዋታ ያስቆጥረው። ጃክ ግሪሊሽ እንደዚሁ ግብ ሲያስቆጥር ሁለቱንም ኳሶች አመቻችቶ ያቀበለው ፊል ፋደን ነው። ትናንት ጥሩ ብቃትን አስመልክቶናል። ከዚህም በተጨማሪ የመጀመሪያ ኦን ታርጌት ወይም ኢላማቸውን የጠበቀ ሙከራ ነው ወደ ግብነት ሪያድ ማህሬዝ መቀየር የቻለው። ማንቸስተር ሲቲ የተወሰነ ተፈትኖ ነበረ የመጀመሪያዎቹን ግቦች እስኪያስቆጥር ድረስ። ከአንድ ሜትር ርቀት ላይ ግን ኤምሪክ ላፖርት ትናንት ኳስ ሲስት ተመልክተናል። ተጨማሪ ግብ ሆኖ የሚመዘገብበት እድል እጅጉን ሰፊ ነበረ፣ ነገር ግን አልተጠቀመበትም። ማንቸስተር ሲቲ ሩብ ፍጻሜ መግባቱን አረጋግጧል። ክሪስታል ፓላስ ከስቶክ ሲቲ፣ ክሪስታል ፓላስ 2-1 አሸንፏል። ቼኮ ኩያቴ 53ኛው ደቂቃ ላይ ኳስና መረብን አገናኝቶ ነበረ። ከዛ ስቶኮቹ ወዳቻነት መጥተው ነበረ፣ ነገር ግን ኔዘርላንዳዊ ሃይሮ ሬድቫልድ 83ኛው ደቂቃ ላይ ግሩም ግብ አስቆጥሮ ክሪስታል ፓላስ 2-1 በሆነ ውጤት አሸንፈው የፓትሪክ ቪየራ ቡድን ወደ ሩብ ፍጻሜ አልፏል። ፓትሪክ ቪየራ ከጨዋታው በኋላ ስቶክ ሲቲዎች ከኛ የተሻለ ወደ ቀጣዩ ዙር ለማለፍ ተነሳሽነት ነበራቸው የሚል አስተያየቱን ሰጥቶ ቡድኑ ያን ያክል አሳማኝ እንዳልነበር አስተያየቱን ሰጥቷል። ዛሬ የኤፍኤ ካፕ ጨዋታዎች ይቀጥላሉ። ምሽት 4 ሰዓት ከ15 ሲል ሉተን ታውን ከቼልሲ ጨዋታቸውን ያደርጋሉ። በካራቦ ዋንጫ ተሸንፈው ነው አሰልጣኝ ቶማስ ቱኸል ወደዚህኛው ጨዋታ የሚመጡት። አሰልጣኝ ቶማስ ቱኸል ከሮማን አብርሃሞቪች ጋር በተያዘ አንድ ጋዜጠኛ ከዛሬው ጨዋታ አስቀድሞ ጋዜጣዊ መግለጫ ላይ ጥያቄ አቅርቦላቸው እንደዚህ አይነት ጥያቄ አጠይቀኝ የሚል
ምላሽን ሰጥቷል። እኛም ይተበቅብንን ስራ እየሰራ ነው። ምንም ጫና የለብንም የሚል አስተታቸው ነው እየሰጡት። ሳውዝሃምተን ከዌስትሃም 4 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። ጥሩ ፍክክር ይኖራል ተብሎ የሚጠበቀው መርሃ ግብር ነው። ሉተን ታውንና ቼልሲ ላይ ግን አሰልጣኝ ቶማስ ቱኸል ብዙ ተጠባባቂ ወንበር ላይ ጊዜያቸውን እያሳለፉ የሚገኙ ተጫዋቾችን ዛሬ ምናልባት በቋሚነት ሊያሰልፉ ይችላሉ። ሳውል ንጉዌዝ እና ቲሞ ቬርነር አይነት ተጫዋቾች ሊሰለፉ ይችላሉ። ከፓሪስ አባላ ጋር ዛሬ በቋሚነት ይሰለፋሉ የሚል ጥያቄ ቀርቦላቸው ማረጋጋጫ ሳይሰጡ አልፈውታል። ባለፈው በካራባው ዋንጫ ከሊቨርፑል ጋር በነበረው ጨዋታ አንድም የመለያ ምት ሳይመልስ ራሱ ደግሞ የመተውን የመለያ ምት ወደ ላይ መጥቶት ቼልሲ ተሸንፎ እንደነበር ይታወቃል። የካራባው ዋንጫ አሸናፊው ሊቨርፑል ዛሬ ከድል በኋላ ከኖርዊች ጋር ጨዋታውን ምሽት 5 ሰዓት ከ15 ደቂቃ ላይ ይጀምራል። እንደተለመደው አሰልጣኝ የርገን ክሎፕ ዛሬም ብዙ ወጣት ተጫዋቾችን እንደዚሁም በተጠባባቂ ወንበር ላይ የምንመለከታቸው ተጫዋቾችን በቋሚ አሰላለፍ ውስጥ እንደሚያስገቡ ይተበቃል። አሰልጣኝ የርገን ክሎፕ 4 ዋንጫዎችን ለማንሳት ነው የምትጫወቱት የሚል ጥያቄ ቀርቦላቸው እጅግ በጣም ከባድ ፈተና እንዳለው ተናግሯል። ሊሆን የማይችል ነው የሚል አስተያየታቸውን ሰጥቷል። በ87 ቀናት ውስጥ 22 ጨዋታዎችን አሰልጣኙ ያደርጋሉ። እነዚህን 22 ጨዋታዎች በበላይነት መፈጸም የሚችሉ ከሆነ ወይንም የሚጠበቅባቸውን የሚያስፈልጋቸውን ነጥቦች የሚያስፈልጋቸውን ውጤቶች በእነዚህ ጨዋታዎች ማግኘት የሚችሉ ከሆነ ሊቨርፑል 4 ዋንጫዎችን አሳክቶ በእንግሊዝ እግር ኳስ ታሪክ የመጀመሪያው 4ዮሽ ድል በአንድ አመት ያገኘ የመጀመሪያው ክለብ ይሆናል። ይሄን ነገር ለማድረግ እንደሚከብዳቸው ግን አሰልጣኝ የርገን ክሎፕ ማረጋጋጫ ሰጥቷል። በጣሊያን ዋንጫ የግማሽ ፍጻሜ አንድ ጨዋታ ተከናውኖ ነበር። በደርቢ ዴላ ማዱኒና ኤሲ ሚላን እና ኢንተር ሚላን ጨዋታቸውን አድርገው ጨዋታው ግብ ሳይቆጠርበት 0-0 በሆነ ውጤት ተጠናቋል። ዘንድሮ ለሶስተኛ ጊዜ ነው ትናንት የተገናኙት። ከዚህ አስቀድሞ በነበረው ጨዋታ በኦሊቪየ ጂሩ 2 ግቦች በሴሪያው ኤሲ ሚላን ከኋላ ተነስተው 2-1 አሸነፈው እንደነበረ ይታወቃል። ስለዚህ በዚህ ሶስተኛው ጨዋታ ግን ሳይሸናነፉ ጨዋታው ተጠናቋል። የመጀመሪያ ዙር ጨዋታው ነው። የመልስ መርሃ ግብሩ ከ48 ቀናት በኋላ ይደረጋል። ትናንት እድሎችን በመፍጠር የተሻለ የነበረው ኤሲ ሚላን ነው። 13 እድሎች ነበሯቸው። 3 ኢላማቸውን የጠበቁ የግብ ሙከራዎች ነበሯቸው። ነገር ግን ሳሚር ሃንዳኖቪች የኢንተር ሚላኑ ግብ ጠባቂ ትናንት የሚቀመስ አልነበረም። እና ራፋኤል ሊያዮ፣ ቲዮ ሄርናንዴዝ የሞከሯቸውን ኳሶች ወደ ግብነት እንዳይቀየሩ በማድረግ አስደናቂ ብቃቱን እንደተለመደው ማሳየት ችሏል። እንዳነሳሁት ከ48 ቀናት በኋላ በሳንሲሮ ጨዋታቸውን ያደርጋሉ። ዛሬ ምሽት 5 ሰዓት ሲል በፍሎረንስ ከተማ ቪዮላዎቹ ፊዮሬንቲናዎች ከዩቬንቱስ ሌላ የሚጠበቅ ጨዋታቸውን ያደርጋሉ። ዩቬንቱስ ምናልባት በዋንጫ የውድድር ዓመቱን ማጠናቀቅ ካለበት በዚህኛው ጨዋታ እንደዚሁ በመልሱ ጨዋታ አሸንፎ ፍጻሜ ገብቶ ከኤሲ ሚላን ወይም ከኢንተር ሚላን አንዱን ገጥሞ ማሸነፍ ይኖርበታል። በፈረንሳይ የኮፕ ደ ፍራንስ ጨዋታ ተከናውኖ ነበር። የግማሽ ፍጻሜ ኒስ ቨርሳል የተባለውን ቡድን 2-0 አሸንፎ ወደ ፍጻሜ ማለፉን አረጋግጧል። አሊያንዝ ሪቬራ ላይ ነበር የነበረው። ቨርሳሌ የአራተኛ ዲቪዚዮን ወይም በፈረንሳይ የእግር ኳስ እርከን ከሊጉ 4 ዝቅ ስትል የምታገኘው ቡድን ነው። የሊግ ቡድን ነው። አስደናቂ ጉዞ ላይ ነበረ። ነገር ግን የህልም የሚመስለው ጉዟቸው እዚህ ላይ ተገቷል። አሚን ዡሪ እና ዴንማርክ ካስፐር ዶልበርግ ናቸው ግቦቹን ያስቆጠሩት። ዛሬ ኖንት ከሞናኮ ምሽት 5 ሰዓት ከ15 ሲል ጨዋታቸውን ያደርጋሉ። ዛሬ በስፔን የኮፓ ዴልሬ ጨዋታ ይከናወናል። የግማሽ ፍጻሜ መልስ መርሃ ግብር ነው። ሳንማሜስ ላይ አንድ ለአንድ የተለያዩት ቫሌንሲያና አትሌቲክ ቢልባኦ ጨዋታቸውን እያደርጋሉ። እንደሚታወቀው አትሌቲክ ቢልባኦ ዘንድሮ አስደናቂ ነው። ሪያል ማድሪድን፣ ባርሰሎና ከዚህ ውድድር አስወጥቷል። ብዙዎች ለፍጻሜ የሚጠብቁት ቡድን ነው። ነገር ግን ሳንማሜስ ላይ አንድ ለአንድ በሆነ ውጤት ብቻ ነው ጨዋታውን ማጠናቀቅ የቻለው። ዛሬ ሜስታያ ላይ ይህንን ውጤት ቀልብሶ ወደ ፍጻሜ ማለፍ ይችላሉ የሚለውን ብዙዎች ለመመልከት ይጓጓሉ። ሪያል ቤቲስ ክራዮ ቫይካኖ ነገ የሚደረግ ጨዋታ ነው። ቤቲስ ወደ ቫይካኖ አምርቶ 2-1 በሆነው ውጤት የማኑኤል ፔሌግሪኒ ቡድን አሸንፎ ነው የመጣው። ስለዚህ ቀለል ያለ ስራን በቤኒቶ ቪያማሪን ይጠብቀዋል። ነገ ይህን ጨዋታ አሸንፎ ወደ ፍጻሜ እንደሚያልፍ ብዙዎች ይገምታሉ። በጀርመን የዲኤፍቢ ፖካል ዋንጫ አንድ ጨዋታ ተከናውኖ ነበረ። ዩኒዮን በርሊን
ከሴንት ፓውሊ ጨዋታቸውን አድርገው 2-1 በሆነ ውጤት የቡንደስሊጋው ክለብ ማሸነፍ ችሏል። ትናንት የነበሩ ዛሬ የሚደረጉ ጨዋታዎች እነዚህን መስላሉ። አጫጭር መረጃዎችን ስንመለከት ከማንቸስተር ዩናይትድ ጉዳይ እንነሳ። ማንቸስተር ዩናይትድ ለአሰልጣኝ ኦሊጎኖር ሶልሻየር እንደዚሁም ያሰልጣኝ ቡድን አባላት በካሳ መልክ 9 ሚሊዮን ፓውንድ መክፈሉን ትናንት ይፋ አድርጓል። ትናንት ክለቡ የ2021 ሁለተኛ አመት ወይም የስድስት ወር አጠቃላይ ገቢውን ይፋ አድርጓል። በዚህ መሰረት አሰልጣኝ ኦሊገነር ሶልሻየር 7.5 ሚሊዮን ፓውንድ ለብቻ ወስዷል። ሌሎች የአሰልጣኝ ቡድን አባላት ተጨማሪ 1.5 ሚሊዮን ፓውንድ እንደወሰዱ ነው የተገለጸው። ማንቸስተር ዩናይትድ 7.3% ገቢው እድገት ማሳየቱን ተናግሯል። ነገር ግን ትርፉ ላይ 48.5 ሚሊዮን ፓውንድ የነበረው ባለፈው ከባለፈው አመት ጋር ሲነጻጸር የነበረው ትርፍ ወደ 5.4 ሚሊዮን ፓውንድ ዝቅ ብሏል። ይህ ማለት ደግሞ ብዙ ገንዘብ እያወጣ እንደሆነ ማንቸስተር ዩናይትድ ያሳያል። እርግጥ እነ ክርስቲያኖ ሮናልዶ፣ እነ ጄደን ሳንቾ ከዚህም ውጭ ራፋኤል ቫራን አይነት ተጫዋቾች ወደ ቡድኑ ተቀላቅሏል። የሚያገኙት ደሞዝ ደግሞ እጅግ ብዙ ነው። ስለዚህ ይሄ ገንዘብ እንዲቀንስ የነዚህ ተጫዋቾች መምጣት ከፍተኛ አስተዋጽኦ እንዳደረገ መረጃው ይጠቁማል። አሰልጣኝ ጆሴ ሞሪኖ እንደዚሁም የአሰልጣኝ ቡድን አባላቶች ሲሰናበቱ 19 ሚሊዮን ፓውንድ ነበር ዩናይትድ በካሳ መልክ የከፈለው። ለኦሌ ጉናር ሶልሻየር እንደዚሁም ለአሰልጣኝ ቡድን አባላቱ ግን በ10 ሚሊዮን ፓውንድ ያነሰ ገንዘብ መክፈሉን አረጋግጧል። ማንቸስተር ዩናይትድ 455 ሚሊዮን ፓውንድ ነበረ እዳው 2020 ላይ የነበረበት። በ2021 ሪፖርቱ መሰረት ግን ይህ እዳ ወደ 494.8 ሚሊዮን ፓውንድ ከፍ ማለቱ ተገልጿል። ስለዚህ ዩናይትድ በገቢ ረገድ ከፍ ቢልም ነገር ግን ወጪውን በዛው መጠን እየጨመረ እንደሆነ የሚያሳይ ቁጥር ነው። ከዩናይትድ ጋር በተያዘ የክለቡ የእግር ኳስ ዳይሬክተር ጆን ሞርቶን አዲስ አሰልጣኝ ለመቅጠር ስራዎችን እየሰሩ እንደሆነ አረጋግጠዋል። በዚህ መሰረት ዩናይትድን በሀገር ውስጥ ውድድሮች እንደዚሁም ደግሞ በአውሮፓ ተፎካካሪ ማድረግ የሚችል አሰልጣኝን ለመቅጠር ስራዎችን እየሰራን እየተመለከት እንገኛለን ብሏል። ከዚህ መረጃ ጋር ተያይዞ ማውሪሲዮ ፖቼቲኖ አሊያም ኤሪክ ቴንሃግ አዲሱ የማንቸስተር ዩናይትድ አሰልጣኝ ሊሆኑ እንደሚችሉ ተነግሯል። ኤሪክ ቴንሃግ እጅግ አስደናቂ ቡድንን ላለፉት ዓመታት በአያክስ አምስተርዳም ያስመለከቱን ይገኛሉ። ይሄ ጉዟቸው ዘንድሮም በኤርዲቪዚዮ እንደዚሁም በአውሮፓ ቻምፒየንስ ሊግ ቀጥሎ እየተመለከት ነው እንገኛለን። የትኛው አሰልጣኝ የማንቸስተር ዩናይትድን መንበር ተረክቦ አሰልጣኝ ራልፍ ራኒክን ይተካል የሚለው በእጅጉ ይጠበቃል። ከሄክቶር ሄሬራ ጋር በተያዘ ይህ ተጫዋች ከአትሌቲኮ ማድሪድ ጋር ያለው ውል በ2022 ሰኔ ወር ላይ ይጠናቀቃል። ተጫዋቹም ሁሉ የሚራዘምለት አይመስልም። ወደ ሌሎች ክለቦች ሊያመራ እንደሚችል መረጃዎች እየተሰሙ ነው የሚገኙት። ከሂውስተን ዳይናሞ ጋር ወይም ወደ ሜጀር ሊግ ሶከር አምርቶ ይሄን ቡድን ሊቀላቀል ከስምምነት ላይ ለመድረስ በእጅጉ ተቃርቧል የሚል መረጃ ወጥቷል። የአምስት ዓመቱ ሊፈርማል። የ31 ዓመቱ ሜክሲኮዊ ተብሏል። በ2019 ፖርቶ ለቆ ወደ አትሌቲኮ ማድሪድ ከመጣ በኋላ 71 ጨዋታዎችን አከናውኗል። ነገር ግን በአሰልጣኝ ዲየጎ ሲሞኔ ስር በቋሚነት ከሳምንት ሳምንት እየተጫወተ አይገኝም። ስለዚህ ይህንን እድል ወደሚያገኝበት ክለብ ማምራት ይችላል። አትሌቲኮ ማድሪድም የተጫዋቹን ውል ማራዘም እንደማይፈልግ ነው የተገለጸው። ከሮማን አብርሃሞቪች ጋር በተያዘ በዚህ ሳምንት ቼልሲን እንዲገዙ ጥያቄ ሊቀበሉ ይችላል ወይ ቼልሲን የሚገዛ ፈላጊ ካለ ጥያቄዎችን ሊቀበሉ ይችላሉ የሚል መረጃ ወጥቷል። ሩሲያው ኦሊጋርክ ሮማን አብርሃሞቪች ከፑቲን ጋር ግንኙነት አላቸው ተብሎ ከሚታሙ ሰዎች አንደኛው እንደሆኑ ይታወቃል። እንደዚሁም ከሰሞኑ በዩክሬን በኩል የሰላም ድርድር እንዲኖር አስተዋጽኦ ካደረጉ ሰዎች መካከል አንደኛው ሮማን አብራሞቪች ናቸው የሚል ሀሳብ ሲነሳ ነበረ። እነዚህ አይነት ነገሮች ምናልባት ከአውሮፓውያኑ ጋር ሊያስታርቋቸው ይችላሉ የሚል ሀሳቦች ሲነሱ ነበረ። ነገር ግን የአውሮፓ ህብረትና እንደዚሁም የአውሮፓ ሀገራት እነዚህ ኦሊጋርኮች አሊሸር ኡስማኖቭ አይነት ሩሲያን ቢሊዮነሮች ንብረታቸው እንዳይዘዋወር እያገዷቸው ይገኛሉ። አሰልጣኝ ሮማን አብራሞቪች የክለቡ የበላይ እንደዚሁም ባለቤት እንደሆኑ ይታወቃል። ለቻሪቲ ፋውንዴሽን ኃላፊነታቸውን እንዳዞሩ ባለፈው ቅዳሜ አስታውቆ ነበረ። ነገር ግን የቻሪቲ ፋውንዴሽን አባላት ከሆኑት መካከል እነ ኤማ ሃየስ ይገኛሉ። የቼልሲ ሴቶች ቡድን ዋና አሰልጣኝ እንደሆነች ይታወቃል። ከዚህ ውጪ እነ ብሩስ በክ ብዙ በምልመላ የሚታወቁት አሉ። እነ ማሪና ጋራኖቭስካያ
እንዳሉበት ሲነገራል። ይህንን ሐላፊነት እነዚህ ሰዎች ለመወሰድ ብዙ ፍቃደኛ አይደሉም። ውሳኑ ከመወሰኑ አስቀድሞ ሮማን አብርሃሞቪች ምንም ያሳወቋቸው ነገር እንደሌለና ለወደፊት እንደሚያሰጋቸው ገልጸው ሐላፊነቱን አልተቀበሉም ተብሏል። እነዚህ አይነት ጫናዎች ምናልባት ሮማን አብርሃሞቪችን ቡድኑን እንዲሸጡ ያስገድዷቸዋል እየተባለ ይገኛል። 2019 ላይ ቶድ ቦሂሊ የተባሉ አሜሪካዊ ቢሊየነር 3 ቢሊዮን ፓውንድ አቅርበው ቼልሲን ንግዛ ብለው ጥያቄ አቅርበው ነበር። ነገር ግን ሮማን አብርሃሞቪች ያኔ ጥያቄውን ውድቅ አድርገው ነበር። ዛሬ ጎል ስፖርት ላይ ተመለከትኩት መረጃ የ86 አመቱ ስዊዘርላንዳዊ ቢሊየነር ሃይዝ ሆርግ ቪስ የተባሉ ሰው ቼልሲ እንዲገዛ ከሮማን አብርሃሞቪች ለብዙ ጊዜ ጥያቄ ቀርቦልኛል ሚል አስተያየታቸውን ሰጥቷል። ምናልባት ይሄን ጥያቄ እንግዲህ ተቀበለው አሁን ቼልሲን ይገዙታሉ የሚለው ጉዳይ ይጣበቃል። ቼልሲ ግን ከ2003 ጀምሮ በሩሲያው ቢሊየነር ሮማን አብርሃሞቪች እየተመራ በርካታ ስኬቶችን አግኝቷል። በቼልሲ ደጋፊዎች በእጅጉ ይወደዳሉ። የሚፈልጓቸው ተጫዋቾች ወደ ቡድኑ ያመጣሉ። ምናልባት ሮማን አብርሃሞቪች ከቼልሲ ሚሊያዩ ከሆነ የቼልሲ የውጤታማነት ጉዞስ ይቀጥላሉ የሚለውን ብዙዎች ይጠራጠራሉ። አሁን ግን እንግዲህ ሊሸጡት ፍላጎት አላቸው ወይም ተገደውም ቢሆን የሚሸጡበት እድል ሰፊ እንደሆነ መረጃዎች ወጥተዋል። ከቼልሲ ጋር በተያዘ የአንቶኒዮ ሩዲገር ወኪሎች ከሪያል ማድሪድ እና እንደዚሁም ከፓሪስ ሴን ዠርመን ወኪሎች ጋር ንግግራቸውን ቀጥለዋል የሚል መረጃ ወጥቷል። ተጫዋቹ በሰኔ ወር ከክለቡ ጋር ያለው ውል ይጠናቀቃል። እንደ ስካይ ስፖርት መረጃ ከሆነ ወደ እነዚህ ሁለት ክለቦች የሚያመራበት እድል ሰፊ ነው። ከቼልሲ ጋር ያለው ድርድር አሁን ላይ እንደቆመ ነው የተነገረው። ተጫዋቹ ሳምንታዊ ደሞዝ የጠየቀው ገንዘብ እጅግ ብዙ መሆኑን ተከትሎ ምናልባት ከቼልሲ ጋር የሚለያይበት እድል ሰፊ እንደሆነ ነው የተገለጸው። በቀጣይ ወደ ስፔን አሊያም ወደ ፈረንሳይ ሊያመራ የሚችልበት እድል እንዳለ ተገልጿል። የእንግሊዝ ዳኞች ኮሚቴ ኤቨርተንን ክለብ ይቅርታ ጠይቋል። ባለፈው ቅዳሜ ማንቸስተር ሲቲ እና ኤቨርተን ጨዋታቸውን ሲያደርጉ ሮድሪ ኳስ በእጁ ነክቶ፣ ነገር ግን የዕለቱ ዋና ዳኛ እንደዚሁም ደግሞ ክሪስ ካቫና የቪአር ዳኛ የነበሩት የፍጹም ቅጣት ምት አይደለም የሚል ውሳኔ ማሳለፋቸውን ተከትሎ ነው የእንግሊዝ ዳኞች ኮሚቴ ቅርታውን የጠየቀው። የኮሚቴው ሰብሳቢ የሆኑት ማይክ ራይሊ ናቸው። ቀድሞ በእንግሊዝ ፕሪሚየር ሊግ ሲዳኙ እንመለከታቸዋለን። ለአሰልጣኝ ፍራንክ ላምፓርድ ውሳኔው ትክክለኛ አይደለም በማለት ይቅርታ ጠይቄዋለሁ የሚል አስተያየታቸውን ሰጥቷል። ጨዋታውን ማንቸስተር ሲቲ ተቸግሮ 1-0 በሆነ ውጤት አሸንፈው ከተከተሉ ሊቨርፑል ያለውን የነጥብ ልዩነት ወደ 6 አስፍቷል። በዛ ጨዋታ ወይም ያፍጹም ቅጣት ምት ተሰጥቶ ግቡ ቢቆጠር ኖሮ ምናልባት ነጥቡ ወደ 4 ብቻ ነበር ከፍ የሚለው ሚል የነበረው። የሩሲያ እግር ኳስ ማህበር በፊፋና በአውሮፓ እግር ኳስ ማህበራት ህብረት የተጣለበትን እገዳ በመቃወም ይግባኝ ሊጠይቅ እንደሆነ ተሰምቷል። እግር ኳስ የአውሮፓ እግር ኳስ ማህበራትና ፊፋ ሩሲያ ዩክሬን ላይ ወታደራዊ እርምጃ መውሰዷን ተከትሎ የሀገሪቱን ብሔራዊ ቡድን እንደዚሁም ክለቦች በአውሮፓ እንደዚሁም ፊፋ በሚያዘጋጃቸው ውድድሮች ላይ ተጨማሪ ምርመራ እስኪደረግ ድረስ ከየትኛውም ውድድሮች ማገዳቸው ይታወቃል። ሆኖም የሩሲያ እግር ኳስ ማህበር ውሳኔውን በመቃወም ለስፖርት ገላጋይ ፍርድ ቤት አቤቱታ ለማቅረብ ማሰቡ ነው የተገለጸው። ውሳኔው እስኪቀለበስ ድረስ ጥረት እናደርጋለን የሚል አስተያየትን ከሩሲያ እግር ኳስ ማህበር በኩል ተሰምቷል። እንደሚታወቀው ለ2022 ዓለም ዋንጫ ለማለፍ ከምታደርገው የጥሎ ማለፍ ጨዋታ ውጪ ትሆናለች ማለት ነው። በዚህ ውሳኔ እነ ፊፋ የሚጸኑ ከሆነ በአውሮፓ እንደዚሁ የሴቶች የአውሮፓ ዋንጫ በእንግሊዝ አዘጋጅነት ይደረጋል። በዚህ ውድድር ላይ እንዳትሳተፍ የምትደረግ ከሆነ ፖርቱጋል እሷን ተክታ ልትካፈል ትችላለች ተብሏል። የሩሲያ እግር ኳስ ብሔራዊ ቡድን ጋር ያለውን ደሞ ውል አዲዳስ ማቋረጡን አረጋግጧል። ስለዚህ ብዙ ጫናዎች ከአውሮፓውያኑ በኩል ሩሲያ ላይ እየደረሰባቸው ይገኛሉ። ከማርሴሎ ጋር በተያዘ ማርሴሎ በሪያል ማድሪድ ያለው ውል እንዲራዘምለት ፍላጎት እንዳለው ተናግሯል። ውሉ ዘንድሮ ይጠናቀቃል። 15 ዓመታትና ከዛ በላይ በቡድኑ አሳልፏል። ትልልቅ ዋንጫዎችን አሳክቷል። 5 የላሊጋ፣ 4 የቻምፒየንስ ሊግ፣ ሌሎች 14 ዋንጫዎችን ከቡድኑ ጋር አሳክቷል። አሁን ይህንን ቡድን እየመራው ነው። እስከ ክረምት ምን እንደሚፈጠር አላቅም። ነገር ግን በሪያል ማድሪድ የእግር ኳስ ዘመኔን ባጠናቀቅ ደስ ይለኛል የሚል አስተያየታቸውን ሰጥቷል። የመጨረሻው ጉዳያችን የአውሮፓ ህብረት የሩሲያው ቢሊዮነር አሊሼር ኡስማኖቭን ሀብት እንዳይንቀሳቀስ አግዷል። እንደሚታወቀው የኤቨርተን የተወሰነ ድርሻ እንዳላቸው ይታወቃል። ነገር ግን የአውሮፓ ህብረት ዩክሬን ላይ ወታደራዊ ጥቃት መወሰዱን ተከትሎ በሩሲያ ከቭላድሚር ፑቲን ጋር ቅርበት ያላቸው የተባሉ ባለሀብቶች ላይ እገዳ እየጣሉ ይገኛሉ። ከነዚህም ሰዎች መካከል አሊሼር ኡስማኖቭ ይጠቀሳሉ። ስለዚህ ወደ አውሮፓ ሀገራትም እንዳይገቡ ታግደዋል። ስለዚህ ከኤቨርተንም ጋር በተያዘ እነዚህ አይነት ችግሮች ሊገጥሟቸው እንደሚችሉ ነው የተነገረው። ሞሊቶ በአካል ስለመረጃው ከልብ ነው የምናመሰግነው።